የህወሓትና የኦህዴድ ፍጥጫ እስካሄድ በህወሓትና በኦሮሚያ ክልላዊ መንግስት መካከል ያለው ፍጥጫ እንደቀጠለ ነው። ለ6 አመታት ሀገሪቷን በበላይነት ተቆጣጥሮ ሲመራ የነበረው ህወሓት የውስጥ አመጽ እንደገጠመው ታዛቢዎች ያስረዳሉ። ኢህአዲግ በሚባለው የፖለቲካም የፓርቲ ማቀፍ ውስጥ ያሉት 545 የፓርላማ መቀመጫዎች ተቆጣጥሮ ለራሱ ጥቅም አድርጎታል ተብሎ በአገርና በውጭ ባሉ ተቃዋሚዎች የሚከሰሰው ህወሓት የመከላከያ ሰራዊቱንና ደህንነቱን እየደረበ ቢሆንም የኦሮሚያም ክልላዊ መንግስት በአቋራጭ ያሳየው ፖለቲካዊ ብልጠት በህወሓት አምባገነናዊ ዙፋን ዙሪያ የተንኳኳ ቢሆንም ታድሶ የሚባለውን ለውጥ ህወሓት ቀልብሶ ተጨማሪ አመታትን ለመሸመት እየዶለተ ነው የሚል ክስም ይቀርብበታል። ባንጻሩ የኦሮሚያ ክልላዊ መንግስት ያሳየ ያለውን ድርጅታዊ አመጽ በስጋትና በጥርጣሬ የሚመለከቱ አካላት ኦህዴድ ፖለቲካዊ ትርኢትን እየሰራ ነው፣ ባልሸሹም ዘወራሉ፣ የፖለቲካም ተአድሶን ፈጥሮ ህዝባዊ በሆነ የአመጽ ውቅያኖስ ሊጥለቀለቅ ለተቃረበው ህወሓት የሙሴ ወይም የሙሳ በትር ሊሆን እየዳዳው ነው ሲሉ ተአድሶውን ያጣጥላሉ። ሌሎች ደግሞ የኦሮሚያ ክልላዊ መንግስት አመራሮች በህወሓት ስርዓትና የበላይነት እንተፈንተፍ ተብሎላቸው እደጉ ተመንደጉ ተብለው ያደጉ የህወሓትን ምርቃትን ያገኙ በመሆናቸው ድርጊታቸው በህወሓት ውስጥ ያለው ክፍፍል ነጸብራቅ ነው ይላሉ። እነዚሁ የኦሮሚያ ክልላዊ መንግስት አመራሮች ህወሓት ውስጥ ባለ አንጃ ይታገዛሉ ሲሉም ይደመድማሉ። ከላይ የተከስናቸውን 3 ይታዎች በማስፈር በኦሮሚያም ክልላዊ መንግስትና በህወሓት በሚመራው ማዕከላዊ መንግስት መካከል ያሉትን ግብግቦች ለመቃኘት የመጡ አስተዳደር ምንጮቻችንን በማነጋገር አድማጭና ተመልካች ሁናቴውን ይቃኝ ዘንድ እንጥራለን። በመቱ ከተማ ውስጥ አቶ ኃይለ ኪሮስ የተባሉት ደህንነት ቦምብ የጦር መሳሪያን የኦነግ ሰንደቅ ዓላማና የሁከት ሰነድ ተገኝቶባቸው ከታሰሩ በኋላ በኦራል የተጫኑ የመከላከያ ሰራዊት አባላት መጡ ይገባሉ። በመቱ ባለስልጣናት ዘንድ የመከላከያ ሰራዊት አባላቱ መልካም አቀባበል አልተደረገላቸው፣ መጠለያ ሲጠይቁ ተነፈጉ። ያለም ኦሮሚያም ክልላዊ መንግስት እውቅና ነው የመጣችሁት በማለት የከተማው አስተዳደሮች አፈገፈጉ። በህወሓቱ ጀነራል ሳሙራ ዩኑስ የሚመራው የመከላከያ ሰራዊት ወደ ክልል ሲገባ ይህንን የመሰለውን ቀደም ሲል መጋፈጡ ባይታወቅም የመቱ ከተማም አስተዳደር በመከላከያ ሰራዊቱ ላይ ፊቱን አዞረበትም። ወደረን ተልኮንበት ወደረን ልፈን ያው ከኦሮሚያ ቀና ጭስለውን ይህኔ እንዴን ዶስን ይገነት እንዳለ አዎ የተወሰኑ መጡ። ሰውየውንም ጠየቁ ያታሰሩ እና እኛንም ያዝን ለማ መገጠ ነው አለ። መከላከያ ሄዶ መከላከያዎቹ እዛ ሄዶ የዞኑን የኢሉባቦር ዞን አስተዳደርን ደህንነት ቢሮን ቦታ ሲጠይቁ በፍጹም ልንሰጣችሁ አንችልም፣ አልታዘዝንም፣ ቦታም ልንሰጣችሁ አንችልም፣ እኛ የኦሮሚያ ፖሊስ እንጂ በመከላከያ ምንም እንደማያስፈልጋቸው እንደገና ዩኒቨርሲቲም ሄዶ እንደጠየቁ ዩኒቨርሲቲም እንደከለከላቸውና አንድ የቻይና ካምፕ የሚባል አለ መንገድ ስራ ሲሰሩ የነበሩና እዛ ካምፕ
እዛ እንዳደሩ ነው። ፌደራሊ እንደወንድማ አደባሰኒ እንደደኒ ካምፓስ ቪዲዮኒ ትራኒ ካምፓስኒ ሲ ገልጩዲዲ ስድተኛ ካምፒ ሲስ ቡለን ተይቲ ለ ቻይና እንዲኒሆነ ሲስ ቡለን ተይወዲ ያላለ ሁለት ስራት ስኮል ዘት አጣዋቸው ነው ይሁልግ ቾም አለበት ሰዎች ቡለን ይላል ስድተኛ ካምፒ ተይ ተራኒ ቻይና አቹማ ጂኖ ቴሊቹ ከባተን ኢራን ይወር የጉባና ጉባኔ ራተን ኢራን አይደል ሆቴል ከተማ ዲሳ የመቱም ከተማ ማስተዳደር የመከላከያ ሰራዊቱ መጥቶ መስፈር በሁከትና በሽብር ተግባር ላይ የተያዙትን አቶ ኃይለ ኪሮስን ለማስመለጥ ነው የሚል ስጋት ስላደረበት አቶ ኃይለ ኪሮስን ከወህኒ ቤት በማውጣት የበለጠ ጥበቃ ለማድረግ ወደ ፖሊስ መምሪያ አዛወረም። ምንጮቻችን ይናገራሉ። ሰውየውን ደግሞ ከእንትን ወደ መምሪያ መጥቶ መምሪያኒ ወክት ፍራቴ ወካደ ዘመናዊኒ ገልጤን ቶር ገልጤን ዝራኒ መምሪያ ፍደተኒ ወካደ ለካኒ አኒ አስረኛ አስሪ ፍራኛ ዛስ ጥሩን ደው ፖሊሶኒ ሲኒሲ ማረጃ ጀሩኑ ከናይ እስከጅርቲ ወከና ሮሚያ ቲናላ እና ዋንዱ ማፉ ቢጁታን እንግዲህ ፖሊሶን ታርጉም ሸይጣን ዝም አድማበተን ደኮ ወልገለነክምን አሳማቹ ሶዩን ለማስፈታት እንትን አለ ያውን አቶ ክሩስ ኃይለ ክሩስ የተባሉ ታስሮ ያለው ማለት ነው። ደህንነቱን ለዛ እንደመጡ ነው እየተወራ ያለው ለዛ እንደሄዱ ነው እየተወራ ያለው ግን ምንም አይነት እንተን አላገኙም ማንንም ልቀበላቸው አልቻለም። በዛም ደሞ ወይኒ ቤት ማረሚያ ቤት ተወስዶ ቀነ ቀጠሮ ጠይቆበት ነበር። ከዛ ተጠረጥሮ የዞኑ ፖሊስ ኮሚሽን እዛ ነው የወሰዷቸው። ወደ ኮሚስ ፖሊስ ኮሚሽን ነው የመለሱት የመለሱት ሰውዩን ተጠራጥሩ ከዛ ሊያመልጥ ይችላል እንደገና ለእስረኞችም ጥሩ አይሆንም ሊያስፈቱትም ይችላሉ ከዛ ብሎ ወደ ፖሊስ ኮሚሽን ቢሮ ነው እዛ ነው ታስሮ ያለው። ከማረሚያ ቤቱ ወደ ፖሊስ ኮሚሽን መለሱ። እነዚህ ከሄዱ በኋላ እነዚህ መከላከያዎች ከሄዱ በኋላ ማለት ነው የመጡ ከተማ አስተዳደር ፊት የነፈጋቸው የመከላከያ ሰራዊቶች ህዝቡም ሆነ ባለስልጣናቱ ባይነቁራኛ እንዲከታተሏቸው የሚያደርጉትን ነገር በሙሉ እንዲመለከቱ መመሪያም ተላልፏል። እየተከታተሏቸው ነው ሁሉ ባይነቁራኛ እየተከታተሏቸው ነው አንድ 34 ነው ፈቀደውና ከዚህ ነው መጥቶከው ያለው ህዝቡም ይሁን የባለስልጣኑ ማለት ነው እነዚህ መከላከያዎች ባይነ ቁራኛ እንዲከታተላቸው እየተደረገ ነው ያለው። ባይነ ቁራኛ ህዝቡ እንዲከታተላቸው ምክንያቱም ምን ሊፈጥሩ ምን እንደሚፈጥሩ ስለማይታወቅ ለአንዳንድ ለሰዎችም ከባለስልጣናቶች እየተነገረ ነው ያለው እነዚህን ሰዎች ባይነ ቁራኛ ተከታተሉልን በማለት ይሉ ነው ያሉት። ያቶ ኃይለ ኪሮስ ኮምፒውተር ሊሰረቅ ይችላል የሚል ስጋት ስላደረ የመከላከያ ሰራዊቱም ኮምፒውተሩን ለመስረቅ ወይም ለማጥፋት ይሞክራል የሚልም ስጋት ስለመጣ የመቱ ከተማ ፖሊስ ግለሰቡን በማስገደድ የማስገደዱ ደረጃ ማይታወቅም የኮምፒውተሩን ፓስወርድ ወይም የሚስተር መክፈቻ ተቀብለው ይከፍታሉ። በሽብር ተግባር ተደረደረው የተያዙት አቶ ኃይለ ኪሮስ ኢላማ ውስጥ የገቡ ወይም ሊመቱ የታሰቡ ሰዎች ስም ዝርዝር ይገኛል። 38 ሰዎች በአቶ ኃይለ ኪሮስ ኢላማ ውስጥ ነበሩ። ኮምፒውተር ዛኬ ሰማንትርገን ቤታይ ኮምፒውተሩን በስንት መከራ አስከፈቱት ኮልከፍቱም ብሎ ኮምፒውተሩ ውስጥ ፕሮግራም አለ የኢሉዲ ደርብታኒ ትላራውቱ ይዝቢኒ ፖለቲካ በመንጭ እንደማዘልተ በውዩ ፕሮግራሚንግ ከበመኝ ወነከዚ ብራውት እንትኔ ኢራካ ጉዲና ሰረቲ ቦምቢ ዳኒ አስከ እንትኔ ነው
ነሞተም ኢላማት ይዘገለን ወደ 38 ሰው ነው ኮምፒውተር ውስጥ ተገኘ። በቃ ይከባር ነው እንጂ እንደናም ተማርማ ጀሚንተን ተከታታይ ተፈግለታል ደረጃ አይደለም። 26 አመታት በሙሉ የፈለጉትን ሲያደርጉ የነበሩት የህዋት የመከላኪያ ሰራዊትና ደህንነቶች ግልጽ የሆነ ሁከትና ሽብርን ካልፈጠሩ በስተቀር በኦሮሚያም ክልላዊ መንግስት በኩል ያለው አመጽ ጠንክሯል ሲሉ በኦሮሚያ ክልላዊ መንግስት ውስጥ በኃላፊነት የተቀመጡ ሰዎች ያስረዳሉ። የህዋቱ ቱባ ባለስልጣናት መቀሌ ስብሰባቸው ላይ የኦሮሚያ ክልላዊ መንግስት ባለስልጣናትን ቢጠሩም ባለስልጣናቱ የህዋትን ጥሪ ችላ ብለው አዳማ ናዝሬት ላይ የራሳቸውን ስብሰባ ማድረጋቸውን የኦሮሚያ ምንጮቻችን ያስረዳሉ። ህዋቶች እንትን ላይ መቀሌ ላይ ኦፒዲዎችን ጠርቷቸው ነበር። ውድድሮችን ስብሰባ እዛ እናደርግ ብሎ ጠርቷቸው ነበር። ከዛ እምቢ ብሎ የራሳችንን ስብሰባ አለን እኛ እናደርግም ብሎ ነው እምቢ ያሏቸው። ባለፈው እዛ መቀሌ ላይ ስብሰባ እያደረጉ አልነበሩም? እነሱ የራሳችን ስብሰባ ስላለን አንካፈልም በዛም ደግሞ እዛ እናደርግም ብሏቸው እንደቀሩ ነው። የኦሮሚያም ክልላዊ መንግስት ከበላይ ሆነው ያሻቸውን በማድረግ በማስገደድ ወይም በማዘዝ የነበሩትን ህዋቶች መጋፈጥ ጀምሯል ሲሉ እነዚሁ ምንጮቻችን ያስረዳሉ። ባቶ ጌታቸው አሰፋ የሚመራው የደህንነቱ መስሪያ ቤትና መከላከያ በማበር ኮማንድ ፖስት ብለው ያስቸኳይ ጊዜም አዋጅን ወይም ማርሻል ሎው በኦሮሚያ ውስጥ ለመተግበር